ተናስልን እንዴት ናችሁ? እንደምሰነበታችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ። እንደተለመደው ዛሬም አንድ ምግብ እየሰራን ቆይታ እናደርጋለን። ባለፈው እንዳደረጉ ዛሬም ታዲስ ቸኮል የገበያ ማዕከል ነው የሚገኘው። እዚህ የገበያ ማዕከል ላይ እንግዲህ በጣም ትልቅ ግዙፍና ለሰርግና የተለያዩ ፕሮግራሞች የሚሆን አዳራሽ አለ። ኳሊም በጣም ከአንድ ሺህ ሰው ላይ የሚያስተናግድ አዳራሽ አለ። እዛ ነው ዛሬ ምግብ እናዘጋጀው። በዚህ አጋጣሚ እንግዲህ ይህን ቀርጻ እንድናካሄድ አስተዳደሩ ስለፈቀደ በጣም እናመሰግናለን። ዛሬ እንግዲህ ሮስትድ ፖቴቶ ወይ ደግሞ በኦቨን የበሰለ ድንች ያሳያችኋለሁ። በጣም ትወዱታላችሁ። ቆንጆ አሰራር ነው። እሱን እንግዲህ እንመለከታለን። ግብአቶቹ ላስተዋውቃችሁና ከዛ ወደ አሰራሩ እንገባለን ማለት ነው። የመጀመሪያ ግብአታችን እንግዲህ በደንብ ታጠበ ከነቆዳው እንደ ንጹህ ድንች ያስፈልጋችኋል። በደንብ በብሩሽ ካጥብታናቻ ቆዳው አይላጥም። ከነቆዳው የምንሰራው ያስፈልገናል። ነጭ ሽንኩርት አንደኛ ግብአታችን ነው። ወፍራም ሶያ ሶስ ዳርክ የሚባለው ሶያ ሶስ ያስፈልገናል። እንግዲህ ደግሞ ቁንዶ በርበሬ እንጠቀማለን። የአበሻ በርበሬ ወይ ደግሞ ፓፕሪካ መጠቀም ትችላላችሁ። ግማሽ ቡና ሲኒ ዘይት ያስፈልገናል። የተፈጨ የባዝል ፔስት ባለፈው ሰርተናል። እሱን ያያችሁ የባዝል ፔስት ያስፈልገናል። ለማዘጋጀት እንግዲህ የባዝል ቅጠሉን ለውዝ ፍሬ ወይም ለቂቤውን ነጭ ሽንኩርት ቁንዶ በርበሬ ያጋችሁ በወይራ ዘይት መፍጨት ነው። ይሄ ፔስት ነው። አንዳንድ ጊዜ ደግሞ ፓርሚዛን ጨምራችሁ ማብራት መፍጨት ስላላችሁ ብዙ ጊዜ ለኛ ሀገር በአብዛኛው ቀናት ጾም ስለሆኑ ቺዝ ባታረጉበት ቆንጆ ነው። በመስፈልጉበት ሰዓት ብቻ ቺዙን ቀላቅላችሁ መጠቀም ይቻላል። የመጨረሻ ግብአታችን ደግሞ እንደምትመለከቱት ቀይ ሽንኩርት ነው። ለዚህ በርጁ የተከተፈ ቀይ ሽንኩርት ሽሩም የሚባል የተከተፈ ቀይ ሽንኩርት ነው። አሁን ቀጥታ ወደ አሰራሩ እንገባለን። ድንቻችንን ከነ ቆዳው ወይ ኢንጃኬት ይባላል እንዲያረጋችሁ አግድሞች ትከትፋላችሁ። ድንቹን እንደዚህ እንከትፈዋለን። ካረግን በኋላ እንደዚህ ድንቹ ይከተፋል። በነገራችን ላይ የዚህ ምግብ አሰራር አጠቃላይ ከዩቲዩብ ቻናላችን ላይ ኢትዮ ሼፍ ዩቲዩብ ቻናላችን ሰብስክራይብ ካረጋችሁ የደወል ምልክቱን ጭኑ። እንኳን አዲስ ምግቦች በዚህ እንልክላችኋለን። ነው ኢትዮ ሼፍን የይፋዊ ድረገጽን የኢትዮ ሼፍ ድረገጽ www.ethiochef.com ላይ እንገኛለን። የኢትዮ ሼፍ አፕሊኬሽንም ከአፕ ስቶር ወይም ከጉግል ፕሌይ በማውረድ መጠቀም ቻላችሁ ማለት ነው። በዚህ መልኩ ካዘጋጃችሁ በኋላ መጋገሪያ ትሪያችን ላይ ድንች አድርገን እናዘጋጀዋለን። ሳሳ ያሉ ካሉ ግን ባትስከቻችሁ ባይገቡ ቆንጆ ነው። ቀድሞ ይበሱና እንዳያሩባችሁ በዚህ መልኩ ድንቹ መጋገሪያ ዕቃችን እናደርገዋለን። ሊካረግን በኋላ ግብአቶቻችን መጨመር እንችላለን ማለት ነው። የመጀመሪያው ግብአታችን ሽንኩርት ነው። ሽንኩርት እንደዚህ ጥሩ ይገባል ሽንኩርቱ። ከዛ ነጭ ሽንኩርት ይገባል እናስገባለን። እንዲሁም ቁንዶ በርበሬ ይገባል። ሶያ ሶስ ዳርክ ሶያ ሶስ እንጨምራለን። ግማሽ ቡና ሲኒ ዘይት ታረጋላችሁ። ባዝል ታረጋላችሁ። በርበሬ ወይም ደግሞ ፓፕሪካ መጨመር ይቻላል። ሊካርግን በኋላ ጓንት ተጠቅመን በደንብ አገናሸዋለን። ያርጋችሁ ማሸት በጣም በተለይ በጾሙ ጊዜ በጠቀም በጣም ቆንጆ ነው። በፌ ላይ ማድረግ ትችላላችሁ። በጾሙ ጊዜ በጣም ቆንጆ ቴስት ይዝላችኋል። ይሄ እንግዲህ ኦቨን አስገብተን በ200 ዲግሪ ለ25 ደቂቃ ያክል እናበስለዋለን። ይሄን ካረጋችሁ በኋላ እንግዲህ ከንፈር ቀድሞ እንዳያር ይሄን ከንፈር ላይ ያለውን እንደዚህ እናጸዳውና ኤቮን ይገባል። ከ5 ደቂቃ እንገናኛለን። የትም አትሄዱ። ኢትዮ ሼፍ የእናንተ ነው። እሺ እንግዲህ ኦቨን ውስጥ በ200 ዲግሪ ለ25 ደቂቃ ቆይቶ ይወጣል። ተመልሰን እንገናኝ። እንግዲህ ቆንጆ ሩዝ እናገኛለን። መልካም ቆይታ። እሺ ተመልካቾቻችን እንደምትመለከቱት ድንቻችን ቆንጆ ነው። በጣም ያምራል። ከለርፉል ነው። በጣም ቴስት አለው። እንደነገርኳችሁ ለተለያዩ ፕሮግራሞች በተለይ በጾም ወራት ድንችን በዚህ መልኩ መስራት ይችላልላችሁ። ይሄን ለልጆች በምሳቃም ለአራታት ብትልኩላቸው እንደ ጠዋት የመክሰስ ቁርስ ይሆናቸዋል።
ከትሬት ሲመጡ መሰረታዊ ተጠብቋቸው ደስተኛው ይመገቡታል። ከጎኑ ኬቻፕ አጋቻ ማቅረብ እነሱ የድንች ወዳጅ ስለሆኑ ይወዱታል። ይሄ ነገር በጣም ያምራል። በጣም ነው የሚያምረው። ካረጋችሁ ኋላ አድርጋቸው በዚህ መልኩ እንግዲህ አዘጋጅታችሁ እንድትመገቡ እንጋብዛችኋለን። በጣም ቀላል ነው እንግዲህ እንዳያችሁት በጣም በቀላሉ እየተዘጋጀላችሁ የሮስት አሰራር ነው። እዚህ ላይ እናንተ እንግዲህ ለአትክልቶችን ካሮት መጨመር ይችላላችሁ፣ እርጥብ ሮዝመሪ መጨመር ይችላላችሁ። አትክልቶች አብራችሁ ቀላቅላችሁ ሮስት ማድረግ ይችላላችሁ ማለት ነው። እንግዲህ የሮስት ድንች ወይ ደግሞ በኦቨን የበሰለ ድንች አሰራራችን ይህን ይመስላል። ይህን ምግብ እንግዲህ ከዩቲዩብ ቻናላችን ላይ ማግኘት ይችላላችሁ። እንዲሁም ደግሞ ከዌብሳይታችን ላይ ሙሉ አሰራሩን በማግኘት ይችላላችሁ። ethiochef.com ብላችሁ ቤታችንን ጎብኙን። ከጉግል ፕሌይ ወይ ደግሞ ከአፕ ስቶር ደግሞ የኢትዮ ሼፍን አፕሊኬሽን በማውረድ ከዛ ላይ መጠቀም ቻላችሁ ማለት ነው። ለዛሬ በቃው። በሌላ ፕሮግራም እንገናኛለን።